ሰላም ሰላም፣ እንዴት ናችሁ? ስሜ ሚኪያስ ይባላል። አውቶ መካኒክ ነኝ። ዛሬ ይዤላችሁ የቀረብኩት ደግሞ በዳሽቦርድ ላይት ላይ የሚበሩ ላይቶች አሉ። አንድ ሜን የምላቸው 15 አሉ። እነሱን በተከታታይ አሳያችኋለሁ። የመጀመሪያው ዛሬ የምናወራው ስለ ላይቶች ወይም አራት ነገሮችን እናወራለን። የመጀመሪያው ኦቨርሂት ሲያደርግ መኪና ምን አይነት ላይት ያበራል፣ ባትሪ ምን አይነት ሳይን ያበራል። ሶስተኛው ደግሞ ስኒዝ ወይም ሲበላሽ ወይም ፌል ሲያደርግ ምን አይነት ላይት ያበራል። አራተኛው ደግሞ ኢቢኤስ ነው። ኢቢኤስ ማለት ደግሞ አንቲ ሎክ ብሬክ ሲስተም ነው። ስለሱ ነገሮች ነው ማውራታችን በፊት መጀመሪያ ላይ ከለሮቹ ምን አይነት ናቸው የሚለው ምን አይነት ምክንያቶች ናቸው ያላቸው የሚለውን ነገሮች እናወራለን። የመጀመሪያው ነገር ቀይ መብራት ነው። ቀይ መብራት ሲበራበት ኢሚዲየት ሴፍ ወደ ሆነ ነገር ላይ ወይም ኢሚዲየትሊ ሴፍ ወደ ሆነ ቦታ ላይ በማቆምም ሊሆን ይችላል፣ እነዛን ነገሮች ወደ መካኒካችሁ በመደወል እያንዳንዱን ነገር ማስተካከል ትችላላችሁ። ቀይ ከበራባችሁ ኢሚዲየትሊ አስፈላጊ ወይም ደግሞ አንገብጋቢ ነገር ነው፣ መኪናው ላይ ሰርቪስ መደረግ ያለበት ነገር ነው በቀይ ብዙ ጊዜ የሚበራው። ሁለተኛ ላይቶች ደግሞ ቢጫ ከኦሬንጅ ጋር ወይም ቢጫና ኦሬንጅ ሊበሩ ይችላሉ። ቢጫ ከበራ ወይም ኦሬንጅ ከበራ ሰርቪሱን የሚሉ ነገሮች ናቸው። ለምሳሌ ቼክ ኢንጅን የሚበራው ቢጫ ነው። ቼክ ኢንጅን ቢጫ ከበራብን እንዴት አድርገን ሰርቪስ ማድረግ እንዳለብን አሳያችኋለሁ ምን አይነት ላይቶች እንደሚበሩ። አረንጓዴ ወይም ብሉ ደግሞ ሲስተሙ አክቲቭ ነው ወይም ደግሞ እየሰራ ያሉ ነገሮች ናቸው የምንላቸው እንደ ዳሽቦርድ ላይ ሆነ አሳያችኋለሁ። እዚህ ጋር የምታዩት እዚህ ጋር እንደ ባንዲራ አይነት ምልክት ያለችው አሁን ነጭ ነች። ምንም ነገር ስለሌለው መኪናው የሆነ ሰዓት ላይ ወይም በምትነዱበት ሰዓት ላይ ኦቨርሂት ሲያደርግ በቀይ ነው የሚበራው። ልክ በቀይ ከበራብን ወዲያውኑ መኪናችንን ፑልአውት አድርገን ወይም ወደ ዳር አድርገን ፓርክ ማድረግ መቻል አለብን። አዘርዋይስ ቶሎ ኢንጂኑን ምክንያቱም ኦቨርሂት እያደረገ ስለሆነ በአጭር ደቂቃዎች ውስጥ ኢንጂኑን ሉዝ ልናደርግ ስለምንችል ወዲያውኑ ፓርክ ማድረግ መቻል አለብን። ሁለተኛው ደግሞ ዛሬ ማሳያችሁ ባትሪ ነው። ፖዘቲቭ ኔጌቲቭ የሚለው ይሄ ባትሪ ማለት ነው። ይሄ ባትሪ ቻርጅ እያደረገ አይደለም የሚል ምልክት ነው የሚያሳየን። ይሄ በርቶ ከቀረ ቻርጅ እያደረገ ካልሆነ መኪናችንን ማቆም ሳይሆን ካለንበት ምናልባት የተከፈቱ ሬዲዮዎች ሊኖር የተከፈተ ሬዲዮ ሊሆን ይችላል፣ ላይት ሊሆን ይችላል፣ የበሩ ነገሮች ሊኖሩ ይችላሉ፣ አክቲቭ የሆኑ ነገሮች ሊሆኑ ይችላሉ፣ ኤሲ ምና እነዚህን ነገሮች ወዲያው በማጥፋት መኪናውን ሞተር ሳናጠፋ ሴፍ ወደሆነበት ቦታ ላይ እስክንደርስ ድረስ መኪናውን ማጥፋት የለብንም። ምናልባት ጋራዥ ሊሆን ይችላል፣ ምናልባት ሴፍ ወደሆነበት ቦታ ላይ ሊሆን ይችላል። ያንን እስክንደርስ ድረስ መኪናችንን ማጥፋት የለብንም። መኪናችንን ካጠፋን ድጋሚ መኪናው ስለማይነሳልን፣ ሴፍ ያልሆነ ቦታ ላይ መኪናችን ከጠፋ ደግሞ ምን ሊገጥመን እንደሚችል በጣም ልንቸገር ስለምንችል ያንን ነገር ጥንቃቄ ማድረግ አለብን ማለት ነው። ሶስተኛው ደግሞ ከስር የምታዩት ይችኛዋ ይሄኛው ይሄ ብሬክ ሲስተም ነው። ይሄ ብሬክ ሲስተም ሃንድ ብሬክ ኬብል ወይም ሹዝ ሊሆን ይችላል፣ ሃንድ ብሬክ ኬብል ሳምቲንግ ፌል አድርጓል የሚል ነው። ያንን ፌል ያደረገውን ብሬክ ሲስተም እንደ ወዲያውኑ መፍትሄ መስጠት መቻል አለብን። ምክንያቱም ይሄ ሃንድ ብሬክ ኬብል ወይም ደግሞ ይሄ ብሬክ ሲስተም አት ኤኒ ታይም ሃይዌይ ላይ ሊሆን ይችላል፣ ኖርማል መንገድ ላይ ሊሆን ይችላል፣ ሎክ ሊያደርግብን ስለሚችል ወዲያውኑ መፍትሄ መስጠት መቻል አለብን። አዘርዋይስ ደግሞ አንዳንዴ የችኮላ ስንነዳ ልክ ስንወርድ ሃንድ ብሬካችንን ረግጠን ወርደን ወይም ደግሞ ይዘን ወርደን ስንመለስ ብዙ ጊዜ እንትን አንልም፣ ሪሊዝ አናደርገውም እና ዝም ብለን እንነደዋለን። እና እንደዚህ አይነት ነገሮች ብዙ ጊዜ ጥንቃቄ ማድረግ አለብን እላለሁ። የመጨረሻው ደግሞ አራተኛው ለዛሬ ያልኩት ኢቢኤስ ነው። ኢቢኤስ ማለት አንቲ ሎክ ብሬክ ሲስተም ነው። አንቲ ሎክ ብሬክ ሲስተም እያንዳንዱ እግር ላይ ያለ ሴንሰር ነው። እነዛ ሴንሰሮች ወይ ቤሪንግ ፌል አድርጎ ሊሆን ይችላል፣ ብሬኩ ሹዙ አልቆ ሊሆን ይችላል። ብቻ እንደዚህ አይነት ነገሮች ካበሩ ወዲያውኑ ሄደን ወደ መካኒክ ዘንድ በመሄድ ሰርቪስ ማድረግ መቻል አለብን። አዘርዋይስ መኪናችን ውስጥ ወይም ህይወታችን ለአደጋ ነው የምንጥለው። ምክንያቱም ብሬክ የሌለውን መኪና መንዳት
ሪስኩ ምን ያህል እንደሆነ መገመት ቀላል ነው። የምታዩት ኢቢኤስ ማለት አንቲ ብሬክ ሲስተም ነው። የኛውም ፍሬን ሲስተም ስለሆነ ወዲያውኑ ወደ መካኒክ ጋር በመሄድ ሰርቪስ ማድረግ ትችላላችሁ። ከተመቻችሁ ሚኪያስ አውቶ መካኒክ ላይክ፣ ሼር፣ ኮመንት በማድረግ እያንዳንዱ የምትፈልጉትን እንድሰራላችሁ ወይም ማወቅ የምትፈልጉት ነገር ካለ ከስር ኮመንት አስቀምጡልኝ። በቅርቡ ደግሞ በዋትሳፕ ወይም በቴሌግራም ፔጅ ላይ በመገናኘት የምትፈልጉትን መኪና ለመግዛት ሊሆን ይችላል፣ መኪና ለመሸጥ ሊሆን ይችላል፣ መኪናችሁ የተበላሸ ነገር ሊሆን ይችላል። ለዛ ነገር ዲስከስ ማድረግ ከፈለጋችሁ በቅርብ ጊዜ ውስጥ ቀጣይ የምንገናኝበትን መንገድ አመቻቻለሁ። ሚኪያስ አውቶ መካኒክ ላይክ፣ ሼር፣ ሰብስክራይብ ለጓደኞቻችሁ ሼር በማድረግ ከዩቲዩብ ቻናሌ ጋር መቀላቀል ትችላላችሁ። በየሳምንቱ አፕሎድ ሳደርግ ደግሞ ቪዲዮ በጊዜ እንዲደርሳችሁ የደውል ምልክቷን ተጫኑ። ሚኪያስ አውቶ መካኒክ።